ሰላም ሰላም እንዴት ናችሁ ውድ ዩቲዩብ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ ዛሬ እንደተለመደው አዲስ ፕሮጀክት ነው ይዤላችሁ የመጣሁት የምትመለከቱትን ዲኮር ከሰራሁት ትንሽ ቆይት ብያለሁ ነገር ግን አንድ የሰራሁትን ዲኮር እንዴት አርጌ ለተለያየ ነገር እንደምጠቀምበት ለእናንተ ማሳየት ስለፈለኩኝ ነው ይሄንን ቪዲዮ ይዤላችሁ የመጣሁት የምትመለከቱትን የላይትድ ጊፍት ቦክሶች የሰራዋቸው ለክሪስማስ ታይም ነው ብዙ ጊዜ ዛፋችንን ዲኮርስ እናደርግ ከታች በኩል የተለመደውን ቦክስ ማስቀመጥ ካልፈለግን እነዚህን የላይትድ ጊፍት ቦክሶች ነው እናስቀምጠው አብዛኛውን ጊዜ ለክሪስማስ ላይ የምንጠቀማቸው ዲኮሬሽኖች በአሉ ካለፈ በኋላ ድጋሚ አንጠቀምባቸው እኔ ግን እነዚህን የላይትድ ጊፍት ቦክሶች ለበርዝዴይ ስፔሻል ኦኬዥን ወይም ደግሞ እንደዚህ ለፎቶ ቡትነት የምጠቀምበትን ኤሪያ ላይ ከለራቸውን ስታይላቸውን እየቀያየርኩኝ በጣም ነው የምጠቀማቸው በቀላሉ እንዴት እንደሚሰራ አሳያችኋለሁ አሁን ፕሮጀክታችንን አብረን እንስራ ይሄንን ለመስራት የሚያስፈልጉን ማቴሪያሎች ውድን ዳውልስ LD Fairy Light እኔ በባትሪ ምሳራውን እየተጠቀምኩት እናንተ የማግኔት ካልቻላችሁ ማንኛውም የክሪስማስ ላይት መጠቀም ትችላላችሁ የፈለጋችሁትን ከለር ሪበን ፕላስተር እንዲሁም ግሊተር ቱሌ ፋብሪክ ይሄ ጊፍት ቦኖ ስጦታ ስንጠቀልል ያው ቦክሱ ላይ እናስቀምጠው ነው መቀስ እና ሃት ግሉጋን ነው ሁሉንም ማቴሪያሎች የገዛሁት ከዶላር ስቶሮች ነው የመጀመሪያው ስቴፓችን የሚሆነው የውድን ዳውላችንን እርስ በራሱ ማጣበቅ ነው ያው ለቢዝነስ ምን ተጠቀመው ስለሆነ አራት ማዘን እንዲሆንልን አድርገን ጫፉን እርስ በራሱ ባህት ግሉና አጣብቀዋለን እናንተ ይሄንን የውድን ዳውል ማግኔት ካልቻላችሁ ወፈር ያለ የባምቡ ስኪወር አለ እሱን መጠቀም ትችላላችሁ እንዲሁም ማንኛውንም አይነት ቁመታቸው እኩል የሆኑ እንጨቶች ካገኛችሁ እሱንም መጠቀም ትችላላችሁ እኔ ይሄንን በመሰራበት ሰዓት ላክዳውን ላይ ስለነበርን ሁሉም ስቶሮች ዝግ ስለነበሩ ለዛ ነው የዶላር ስቶርን ውድን ዳውል የተጠቀምኩት ዩዣሊ ስቶር ክፍት ከሆነ የምጠቀመው የሃርድዌር እንጨቶችን ነው ያው ለረጅም ጊዜ እንዲቀመጥልኝ ስለምፈልግ አሁን የአራት ማዕዘን ሼፓችንን ሰርተን ጨርሰናል ቦክሳችን የ3D ወይም ደግሞ የኪዩብ ሼፕ እንዲኖረው ስለሆነ የምንፈልገው ከታች በኩል ለቤዝነት እንድንጠቀም 8 ቦታ ላይ እነዚህን የውድን ዳውሎች እናቆማቸዋለን ለምን ከላይ ሌላ እንጨት ስንጨምር ሞር ቤዝ እንዲኖረው ወይም ደግሞ ጠንካራ ሆኖ እንዲቀመጥልን እያንዳንዱ ክፍተት ላይ ከታች በኩል 8 ቦታ ላይ ውድን ዳውሎቹን እናጣብቃቸዋለን ለቻናሌ አዲስ ከሆናችሁ እንኳን በሰላም መጣችሁ ስራዬን ከወደዳችሁት ሰብስክራይብ አድርጉኝ ኦሬዲ ሰብስክራይብ ካደረጋችሁ ደግሞ እያመሰገንኩኝ ላይክ ኮሜንት ሼር አድርጉልኝ ሁላችሁም የቤል ምልክቱ መጫናችሁን አትርሱ አዳዲስ ቪዲዮዎች ፖስት ሳደርግ ኖቲፊኬሽን እንድታገኙ እነዚህን ቦክሶች ከማርኬት ላይ ልግዛው ብትሉ ብዙ ወጪ ነው የሚያስወጣችሁ እኔ ግን እያንዳንዱን ቦክስ ለመስራት $5 ብቻ ነው የፈጀብኝ ከታችና ለሰፖርቲንግ መሃል ላይ ያቆምናቸውን እንደዚህ አጣብቀን ጨርሰናል የሚቀጥለው ስቴፓችን የሚሆነው እንደዚህ ከላይ በኩል አራት ማዕዘን አድርገን ሁሉንም ዳውሎች በሌላ በአንድ ከላይ በሚንጨምረው አድርገን እንደዚህ ባህት ግሉና ያይዟለን ይሄንን ማድረጋችን የሚጠቅመን መጀመሪያ ላይ እንጨቱ ሰፖርት የሚያደርገው ነገር ስለሌለ እንደዚህ ሲቆም የመነቃነቅ ባህሪ ያለው ነገር ግን እንደዚህ ከላይ አድርገን ስንዘጋው ሰፖርት ስለሚደራረግ እርስ በራሱ ጠንክሮ ይቀመጥልናል ሃት ግሉጋን ስንጠቀም ትንሽ ጥንቃቄ መውሰድ አለብን ምክንያቱም በጣም የጋለ ስለሆነ እጃችን እንዳያቃጥለን እንደዚህ ሃት ግሉ ማግኔት ካልቻላችሁ ደግሞ ፕላስተር መጠቀም ትችላላችሁ እንደዚህ እርስ በራሱን አጣብቆ ለማስቀመጥ ያው ትንሽ ትግስት ይጠይቃል ምክንያቱም ባንድ ጎን ስታጣብቁት ባንድ ጎኑ ይለቃል ነገር ግን ባላንስ አርጎ እንዲቀመጥ ይሄንን ነገር ስንሰራ ማንኛውንም ነገር እንደዚህ DIY ነገሮችን ስንሰራ ትግስት ያስፈልገናል ቦክሳችንን ሰርተን ስንጨርስ የምናገኘው የኪዩብ ሼፕ ነው ካለን 6 ሳይድ ውስጥ አንደኛውን ክፍት አድርገን እንተዋለን ከውስጡ መብራት ወይም ዲኮሮች ማስቀመጥ ከፈለገን ኢዚ እንዲሆንልን እኔ ስራዬን ለማቃለል ስል ቀደም ብዬ ተለቅ ያለውን ቦክስ በሴም ሜተድ በመጠቀም ነው የሰራሁት የሚቀጥለው ስራችን የሚሆነው ቦክሳችንን በቱሌ ፋብሪክ ከቨር ማድረግ ነው ያው እንደነገርኳችሁ በላክዳውን ምክንያት ብዙ ስቶሮች ስለተዘጉ የከለርም የማቴሪያል ምርጫ ስላልነበረኝ ይሄንን የተጠቀምኩትን ቱሌ ፋብሪክ ወይም ደግሞ ሜሽ ፋብሪክ ከዶላር ትሪ ነው የገዛሁት ጨርቅነቱ በጣም ስስ ነው ነገር ግን እላዩ ላይ ግሊተር አለው የሲልቨርና የነጭ ሚክስ ነው ስለዚህ መብራት ከውስጥ ሲበራበት ጥሩ ሪፍሌክሽን ይኖራል ነገር ግን ያው በአንድ ብቻ ከቨር እንደሌላው ማቴሪያል በአንድ ከቨር ብቻ አርገን መተው አንችልም በደንብ እንዲያመር ከፈለግን 2-3 ዙር አድርገን ከቨር እናደርጋለን ቦክሱን እናንተ ግን ከላይ ፒክቸር ላይ እንዳስቀመጥኩላችሁ በጣም ብዙ ማቴሪያሎች አሉ እንደዚህ ልትጠቀሙበት የምትችሉት
ይህንን የቱሌ ፋብሪክ ከአማዞን፣ ማይክልስ፣ ዋልማርት እንዲሁም ከኤኒ ፋብሪክ ስቶሮች ውስጥ ማግኘት ትችላላችሁ። በምትፈልጉት ከለር አለላችሁ። በተለይ ከፋብሪክ ስቶሮች የምትገዙት ከሆነ ከሌላው ስቶር ከምትገዙት ጠንከር ያሉ ናቸው ማቴሪያሎቹ እና ብዙ የመቆየት ቻንስ አላቸው። ያው በያርድ ነው የሚሸጠው። ይሄ የፋብሪክ ስቶር ብዙ ጊዜ ልብስ ወይም ደግሞ ይሄ ጨርቆች በሜትር የሚሸጡበት ስቶር ነው እና በጣም ብዙ ጠንካራ የሆኑ የቱሌ ፋብሪኮች አሏቸው። ከዛ ሄዳችሁ በጣም በርካሽ ነው ሲሸጥ ራሱ መግዛት ትችላላችሁ። አሁን እንግዲህ እንደምትመለከቱኝ ሁለቴ ሶስቴ ዙር እየሄድኩኝ ነው ከቨር ለማድረግ እየሞከርኩ ያለሁት። በጣም ስስ ስለሆነ ያው መብራቱን አሳልፎ እንዳያወጣው ብዬ ስላሰብኩኝ እንዲሁም ግሊተሩ ያው ሲደራረብ ሞር የማብረቅረቅ ባህሪ ስላለው እየደራረብኩኝ ነው ቦክሴን እንግዲህ ዙሪያውን ከቨር እያደረግኩ ያለሁት። ከፋብሪክ ስቶር የምትገዙት የቱሌ ማቴሪያል ከሆነ ግን እንደዚህ ሁለት ሶስቴ መደራረብ የለባችሁም። ትንሽ ማቴሪያሉ ጠንከር ያለ እና ወፈር ያለ ስለሆነ በአንድ ዙር ቦክሳችሁን በደንብ አድርጎ ከቨር ያደርግላችኋል። የምንሰራው ቦክስ ለስጦታ የተጠቀለለ እቃ እንዲመስልልን ስለሆነ የምንፈልገው የምንጠቀመው የሪቨን ጨርቅ ሰፋ ያለ ቢሆን ይመረጣል። ነገር ግን እኔ ያን ማግኘት ስላልቻልኩኝ መሀል መሀል ላይ በአራቱም ሳይድ ይህንን ቀጭኗን ሪቨን ሁለት ጊዜ ደብል አድርጌ ይጠቀመዋለኝ። ትንሽ ወደ ጎን ሰፋ እንዲልልኝ በአራቱም ሳይድ እንዲሁም ኮርነሩ ላይ አድርጌ ሪቨኑን አጣብቀዋለሁ። እንደዚህ ማደርገው እንደምትመለከቱት ጨርጉ በጣም ስስ ስለሆነ እንጨቱ ከለሩ ነው የሚታየው። እንደዛ ከሚታይ እንጨቱንም ከቨር ለማድረግ እንዲሁም ሪቨኑ ውበት ስለሚሰጠው በደንብ አድርገን ከቨር እናደርገዋለን። እንግዲህ እኔ ቻናል ላይ ስትመጡ የዲአይዋይ ነው፣ ሁሉንም ራሳችንን የምንሰራው። ከማርኬት ላይ ልግዛው ብትሉ ብዙ ገንዘብ የሚያስወጡ ነገሮችን በጣም በርካሽ ከዶላር ስቶሮች በምናገኛቸው ነገሮች መስራት እንደምትችሉ በቀላሉ ለማሳየት ስለምፈልግ ነው። ብዙ ነገሮችን ለልጆች ልደት ስዊቶችን፣ ዲኮሮችን እንዲሁም እንደዚህ አይነት ሲዝናል የሆኑ ነገሮችን ስሰራ ብዙ ወጪ ማውጣት አልፈልግም። ምክንያቱም ያው አንዴ ከተጠቀምን በኋላ ድጋሚ አንጠቀምበትም። ነገር ግን ትንሽ ሳንቲም አውጥተን የምንሰራው ነገር በጣም ብዙ ነገር ለረጅም ጊዜ መጠቀም እንችላለን። እንዲሁም ሳንቲማችንን ሴቭ እናደርግበታለን፣ ብዙ እውቀት እናገኝበታለን ብዬ ስለማስብ ነው እንደዚህ አይነት ነገሮችን የምሰራው። አይሆፕ ከኔ ብዙ ነገር ትማራላችሁ ብዬ አስባለሁ። የመጨረሻ ስቴፓችን የሚሆነው ሪቫኑን ሰርተን ስንጨርስ መብራቱን ከውስጥ በኩል ማጣበቅ ነው። ሳጣብቀው መብራቱን በፕላስተር ነው የተጠቀምኩት። እንደዛ ያደረግኩት ደግሞ ያው ለብዙ ከለሮች ቲሞች ስለምጠቀም የምፈልገውን መብራት ከለር በቀላሉ ፕላስተሩን እያላቀኩኝ መጠቀም እንድችል ስለሚረዳኝ ነው። ይህንን ስሰራ የተጠቀምኩት በባትሪ የሚሰራ የኤልዲ መብራት ነው። ይህንን እናንተ ማግኘት ካልቻላችሁ ማንኛውንም አይነት ክሪስመስ ላይት በሶኬት የሚሰራውንም መጠቀም ትችላላችሁ። አስሎንጋስ የምትፈልጉት አይነት የከለር ቲም እስከሆነ ድረስ ከውስጥ በኩል የሚገቡትን ላይቶች እንዲሁም በልቦች አሉ። እንደዚሁ ዝም ብለው በባትሪ ብቻ የሚሰሩ ወይ በሶኬት የሚሰሩ እንደሱ አድርጋችሁ መጠቀም ትችላላችሁ። እንደምትመለከቱት ኦልሞስት ቦክሱን ሰርቼ ጨርሻለሁ። ከውስጥ ያለውን መብራት በፕላስተር እያጣበኩኝ ነው። እዚህ ጋር የተጠቀምኩትን ቦክስ ለሌላ ለበርዝዴ ዲኮር ስሰራ ተጠቅሜዋለሁ። ቦክሳችንን ሰርተን ጨርሰናል። እንደምትመለከቱት የሚያምርና ዩኒክ የሆነ የበርዝዴ ዲኮሬሽን ፐርፕል ከለር በመጠቀም ለክርስትና ልጅ ልደት ነው የሰራሁት። ደሴም ቦክስ ከውስጥ ያለው መብራት ብቻ በመቀየር እንደዚህ ለክሪስመስ ዲኮሬሽን ሰርቻለሁ። እንደዚህም አድርጋችሁ ስታይልና ከለሩን ቀይራችሁ በምትፈልጉት ነገር አስውባችሁ ቤታችሁንም ማስጌጥ ትችላላችሁ። እነዚህን የላይትድ ጊፍት ቦክሶች ጨምሮ የምትመለከቱትን ለክርስትና ልጅ ልደት ላይ የሰራሁትን ዲኮሬሽን እድለኛ ለሆነ ሰብስክራይበር በስጦታ መልክ ሰጥቼዋለሁ። አይሆፕ የዛሬን ፕሮጀክቴን ትወዱታላችሁ ብዬ ተስፋ አደርጋለሁ። እስካሁን ስላያችሁኝ እያመሰገንኩኝ በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ።